ሳከርኩ እኔም። ስለዚህ በቃ አይ የሌላ ቦታ ከምትሄጂ አብረን እንረፍ ብሎኝ አብረን አርፈን ከዛ ማልፈልገውን ነገር አስገድዶ ደፈረኝ ነው ያለችው። አስገድዶ ደፈረኝን ቃል በቃል አልተጠቀመችው። ነገር ግን ማልፈልገውን ነገር አረገኝ አለች። ምንድን ያደረገች ሲባል በቃ አብረን አደን ጾታዊ ነገር አብረን ፈጸም፣ ግን እኔ አልፈለግኩ። አንድም በድካም ላይም እንዳለ ተናግሯል። ሌላም ደግሞ አብረን ፎቶ ካልተነሳን ሲሉት የነበሩ ሴቶች በእጃቸው አልኮል ይዘው ነበረ። የመጠጥ አልኮሎች ይዘው ስለነበረ ለዚህ ነው እሱ ፎቶ አብሬያቸው አልነሳም ያለው። ምክንያቱ ይሄ ነው እንጂ ፈጽሞ ሌላ ነገር አስቡ አይደለም። ስለዚህ ተረዱት። ሰላማችሁ ይብዛ። እንደምን አላችሁ የተከበራችሁ ውድ የፍራት ዩቲዩብ ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። ከሰሞኑ እንግዲህ ፌስቡኩን ያጥለቀለቀ የአስጌ ዴንዴሾ ጉዳይ ነው። እንግዲህ አስጌ ዴንዴሾ በተለምዶ እንግዲህ በሙዚቃው በአባቱ ስሙ ነው የተሰየመው፣ በዴንዴሾ ስለታወቀ ነው። በመጀመሪያ ጊዜ አስጌ እንግዲህ ተወልዶ ያደገው እንግዲህ ወደ ሙዚቃው ከመምጣቱ ፌመስ ከመሆኑ በፊት በደቡብ ላይ ነው፣ ደቡብ ክልል። ከዛ እንደ ማንኛውም ስራ ፍለጋ ወደ አዲስ አበባ ይመጣል። ከዛ ወደ አዲስ አበባ ከመጣ በኋላ ጎዳና ላይ ነበር። አሁን ታዋቂ ነው። በጣም አሪፍ አሪፍ ተወዳጅ የሆኑ ዘፈኖች አሉት። አስጌ ደግሞ ሌላው የሚታወቅበት ነገር ሲዘፍንም ሆነ ሲስቅም አፉ አለ። የአፉ ግዴ ሴፉ የሁልጊዜ ቀልድ መፍጠሪያ መንገዱ ራሱ አስጌ ነው። ይሄ አስጌን ይመስላል ይላል። ባለፈው እንደውም ዛፍ ሲተከል በሀገር አቀፍ ደረጃ ዛፍ ሲተከል ያኔ ትንሽ ፈገግ ያለ አይነት የሚመስል ዛፍ ተገኘና አስጌ ነው ይሄ የዚህ ዛፍ ባለቤት አስጌ ነው አይነት ነገር ተናግሮ ሲስቅ ነበረ። ብቻ ሳቅ ለመፍጠር ብዙ ሰዎች ይጠቀሙበታል። እሱ ለቅሶ እና ሳቁን አታውቅም አስጌ። ሁሌ አፉ ፈገግታ አታጣም ማለት ነው። እንግዲህ አስጌ ወደ ሙዚቃ ከገባ በኋላ ብዙ አሪፍ አሪፍ ዘፈኖችን ለአድማጭ አድርሷል። በጣም ተወዳጅነት ያገኙለት ሙዚቃዎችን አግኝተናል ከአስጌ ማለት ነው። የመጀመሪያው ዴንዴሾ የሚለው ነው። ከዛም በኋላ ያሉት ደግሞ ከጸጊ ጋር የሰራው ማሂላንዶ በጣም የሚገርም ሙዚቃ ነው። በክሊፕም ደረጃም ሆነ በሙዚቃ ደረጃ ራሱ በጣም የሚገርም ሙዚቃ ነው። ጸጊ ደግሞ ድምጿ ራሱ ከሻኪራ ጋር የሚመሳሰል ስታይሏም እንደዛ ስታይሉም ወደዛ የሚጠጋ ነው። ለነገሩ ከአንድ ሙዚቃ በኋላ ጠፋች እሷ። በቅርቡ አስጌን በኮክ አፍሪካ ላይ እጩ ሆኖ አግኝተነዋል። ኢትዮጵያ ወክሎ በኮክ አፍሪካ ተወዳድሯል። ባለፈው ኳታር ላይ ኮንሰርት ነበረው። በዛ ኮንሰርት ላይ መድረክ ላይ እየዘፈነ እያለ ራሱን ስቶ ወድቆ ቀጥታ ወደ ኢትዮጵያ መጣ። ከዛን ኮንሰርቱን ሳይሰራ እንደውም አቋርጦ እንደመጣ ነው ፌስቡክ ኢንስታግራሙ ላይ ጻፈው። ተመልሼ ማዝናናቸዋለሁ ብሎ ነበረ ቅርታም ጠይቆ። ፈጣሪም ደግሞ ምሮት ድኖ አሁን ተመልሶ ወደ ወይት ነው ቤሩት ምናምን ቤሩትን ሄደው ወደ ቤሩት ሄዶ እንግዲህ ኮንሰርቱን አዘጋጅቶ ነው ያለው። ወደ ቤሩት ሄዶ እንግዲህ ሐሙስ ለታ ነው ያለፈው ሐሙስ ማለት ነው። ከዛ እንግዲህ በቤሩት እንግዲህ ብዙ ነገሮች ተከስቷል የሚል መረጃዎች አሁን በእጃችን ገብቷል። ያው የመጀመሪያውን ወሬውን ያወጣው ሚኪሾ የዩቲዩብ ቻናል ነው። እሱ ነው በሱ ቻናል ላይ ነው ይሄን ወሬ ያገኘ ነው። በሱ ቻናል ላይ ተጎዳን ያሉትን በአስጌ በኩል በአስጌ ጥቃት ደረሰብን ያሉ ሴቶች ኢንተርቪው ተደርገው ነው ይህንን ወሬ የተናገሩት። ኢንተርቪው ተደርጓል። ትንሽኛን እዚህ ጋር ቀር ያለን ደግሞ አስጌ አለመቅረቡና ይሄ ነገር ላይ አለመናገሩ ትንሽ ቀራስ ብሎናል እንደኛ ማለት ነው። አዎ አስጌንም ካገኘሁት አቀርባለሁ ብሎ ነበር። ነገር ግን የሁለቱን ሀሳብ ነው ያቀረበው። እንደ ሀሳብ አቅርቧል። ነገር ግን እነሱ የሚያቀርቡትን ሀሳብ እየደገፋቸው ነው ሲናገር የነበረው ቪዲዮ ላይ እነሱን እየደገፈ እና አብዛኞቹ የኢትዮጵያ አርቲስቶችን እየነቀፈ የተናገረበት ሁኔታ ነው ያለው እዛ ላይ ያቀረበው ልጅ። እንግዲህ
እና ሴቶቹን ደግፎ ነው እንጂ ባዝጌ በኩል አዝጌ ለምን እንደዚህ ያደረገ የሚለው ነገር አልተነገረም። አዎ ማድረጉንም እንዴት እናቃለን? አሁን እነሱ ስላሉ ብቻ ነው ወይ ማመን ያለብን? ይሄም እኮ እንደ አንድ ምስ ሰሚ ሆነ ስትቀርብ እነታ አርጓል ወይ የሚለው ራሱ እኮ አንድ ጥያቄ ነው የሚሆነብህ። አዎ እናም ብቻ ወደ ጉዳዩ ገባና እስቲ የሆነውን ጉዳይ ነገር ወደ ጉዳዩ ስገባ እንግዲህ በመጀመሪያ አንድ ሴት ነች በሚሴጅ በፌስቡክ ገጹ ላይ ሚሴጅ ትልክለታለች። ሚሴጁም እንዲል ነበር በጠቃላይ የሚሴጁ ሐሳብ በመረኩ ላይ ምንም አይነት ይሄ ከሱ የሚጠበቅ አይነት ነገር እንዳላቀረበ ከሱ ይልቅ ደግሞ ከሱ ጋር የተጋበዘው አሁን በቅርብ ወደ ሙዚቃው የመጣው ዳጊ የውባሞኔ አይተሽ ሚለው ልጅ ይመስለኛል። እሱም በዚህ ጉዳይ ላይ ተናግራለች። እሱ ነው ብላ ተናግራለች። እሱ እንደውም አንተን ይበልጣል አንተ ፌሞሶን ኩብለ እንደዚህ አጥቱን አይነት ነገር የተለያየ ስድብ ነክ ነገሮች የጻፈችበት እንትን አለ። ስድብም አለው። አዝጌም ለሷ ልጅ እንግዲህ ሜሴጅ መልሶ ነው ያለው። ሜሴጁ ግን ማይገናኝ ነገር አይነት ነገር ነው ይመስለኝ። ብቻ ሜሴጁ ምንድነው የሚለው? ችግርሽ እኮ አንቺ አረቡን ለምደሽ ነው። እኔ ደግሞ ቁፍታና ኢትዮጵያዊ ሰፊ ልዩነት አልተጣጣምን። ከዛ በኋላ ቻው አይነት ነገር አለና ብሎክ አረጋት ነው ያለው። ይሄ የተናገረው ልጅ እንግዲህ በመጀመሪያው ላይ በገባበት ሰዓት ይሄን ስክሪንሾት የተደረገና የተላከላት የተቆረጠ ነው። እናም እንደተናገረው ልጅ ግማሹ ብቻ ነው የገባው ግማሹ ከላይ ያለው አልተላከም ነው ያለው። ይሄንን እሱ እንዳለ ሆኖ ሁለተኛዋ ሴት ጋር ደግሞ ተጋባለች። እቺ ቃለ መጠይቅ ይደረግላት በስልክ ገብታ ከአስጌ ጋር እዚህ ኢትዮጵያን ይያሉ በጓደኛዋ በኩል እንደሚታወቁና የእንጀራ ጉዳይ ሆኖ ደግሞ ወደ ቤሩት ለሥራ እንደሄደች በቤሩት ደግሞ ሲሄድ እንደተገናኙ አንድ ቀንም ደግሞ ቁርስ እንደበሉ ቁርስ ከበሉ በኋላ ምሳ ማብረው እንደደገሙ ከምሳ በኋላ ዝም ብለው አብረው እየተጫወቱ መሸ። ተሳከርኩኝ ስለዚህ በቃ አይ ሌላ ቦታ ከምትሄጂ አብረን እንረፍ ብሎኝ አብረን አርፈን ከዛም አልፈልገውን ነገር አስገድዶ ደፈረኝ ነው ያለችው። አስገድዶ ደፈረኝን ቃል በቃል አልተጠቀመችው። ነገር ግን ያው ነው ማልፈልገውን ነገር አረጋኝ አለች። ምንድን ነው ያረጋሽ ሲባል በቃ አብረን አደር እሱታዊ ነገር አብሮን ፈጸም ግን እኔ አልፈልኩ። ስለዚህ በፍላጎ ያለ ፍላጎ ሆነ ደሞ አስገድዶ ነው እንደመደፈር ነው እንደመደፈር ቻይነኛ እኮ እንደዛ ነው እንደዛ ነው ያለችው። እንግዲህ እቺ ልጅ በፊት እንደተናገረችው ኢትዮጵያ እንደሚታወቁ ነው በ22 አካባቢ ላይ ይታወቃሉ። የጓደኛዋ ጓደኛ ነች እቺ ልጅ። አሁን እንግዲህ በፌስቡክ የጻፈችለት እና አስገድዶ ደፈረኝ ምትለዋ ማለት ነው። እና ስለ አዝጌ ስትናገር አዝጌ በጀመሪያ ላይ ተናገረችው ነው ምናገራችሁ። እንግዲህ አዝጌ በጣም ጥሩ ሰው እንደሆነ የተናገረችበት ሁኔታ አለ እና በጣም እንደሚታወቁ በጣም ማለት ነው እንደሚታወቁ። ከዛም ከአዳሩ በኋላ ግን ለሴቶች ክብር እንደሌለው መልሳ አዝጌን ያንቋሸሸችበት ለሴቶች ክብር ያለ እንደሌለው የተናገረችበት ሁኔታ ነው ያየነው። እዚህ ጋር እነቱን ለመናገር እኛ ለአዝጌም ወይም ደግሞ ለሴቷ መደገፍ አንፈልግም። ነገር ግን ነገሩ ትንሽ ግራም ያጋባን አይነት ነገር ነው። አሁን ብዙ ሰዎች በኮሜንት ስር ገብተው እሷን እየሰደቡ ነው የሚገኙት። እሷን ከመስደብ እንደውም እስቲ ነገሩን ረጋ ብለን ወይንም የሱን ምላሽ እንደውም ብንጠብቅ ጥሩ ነው። በፌስቡክ ላይም ወሬው እሱ ነው። አሁን ዩቲዩብ ላይም ደግሞ መጥቷል እሱ ነው ያለው። ስለዚህ ቢያንስ የሱን ድምጽ ብንጠብቅ የሱ ምንስ እኛም በተቻለው በራሳችን እንትን ሞክረናልታ በስልኩ እንትን ሊለን አልቻለም። ኡነታው ቢታወቅና የሁለቱም ነገር ታውቆ ምክንያቱም ይሄ ልጅ አሁን እንደዚህ በመናረግበት ሰዓትም የስም ማጥፋት ነገር ሊሆን ይችላል። ልጅቷ የተናገረችው ነገር ኡነትም ውሸትም ሊሆን ይችላል። በዚህ ቻለም ላይ እንግዲህ የሱን ስም ለማጥፋት የማይደረግ ነገር የለም። ስለዚህ ይሄ ነገር ውሸት ሊሆን ይችላል ወይ ኡነት ሊሆን ይችላል። የሚታወቀው ያ አደረገ የተባለው አዝጌ ወጥቶ ይሄን ነገር ቢናገር የተሻለ ይሆናል ነገሩም ይረጋጋታል።
ነገር ግን በባዶ ሜዳ አንዱን አካል ይዘምትየር ከሆነ የዛ ሰው ስማትፋት ይሆነብናል። አዎ ሌሎችም ደግሞ በዚሁ ቀለም ጠይቅ ላይ ገብተው ነበር። ሁለት ሴቶች መሰሉኝ አንድ ላይ ገብተው አስኬ በዚህ ኮንሰርት ላይ ፈጽሞ አብራችሁን ፎቶ አትነሱ ብሎ ሲከለክለን ነበር እና ለኛ ክብር እንደሌለው ያሳየን ነበር የሚል ነገር ተናገሩ። ኮሜንት ስር ደግሞ ዝቅ ብለን ስናይ አንዷ ሴት በኮሜንት ስር ምንድን ያለችው አትፈሩበት ያኔ ደክሞትም አንድም በደካም ላይም እንዳለ ተናግሯል። ሌላው ደግሞ አብረን ፎቶ ካልተነሳን ሲሉት የነበሩ ሴቶች በእጃቸው አልኮል ይዘው ነበር። የመጠጣ አልኮልች ይዘው ስለነበረ ለዚህ ነው እሱ ፎቶ አብሪያቸው አልነሳም ያለው። ምክንያቱም ይሄ ነው እንጂ ፈጽሞ ሌላ ነገር አስቦ አይደለም። ስለዚህ ተረዱት አትፈረዱበት የሚል አይነት ነገር በኮሜንት ስር እዛው የዩቲዩብ ቻናሉ ስር ኮሜንት አድርጋለች። ምን ማድረግ እንደሚቻል እዚህ ጋር የራሴን ሐሳብ በሰጥበት እንዳለችው አንዷ ኮሜንት ሰጪዋ ደክሞት ሊሆን ይችላል፣ እዛ ጋር ደግሞ አልኮል ይዞ ሊሆን ይችላል። ይሄ ደግሞ አልኮል ይዘ ከያዙ ሰዎች ጋር በአርቲስት ደረጃ እንግዲህ ፎቶ ተነስተ ብትወጣ ይሄም ነገር አንድ ሌላ አነጋጋሪ ነገር ይሆናል። ለፕሮፋይሉ ጥሩ አይደለም ለሱ። አዎ እንደዚሁ አሁን ያ አነጋጋሪ ሆኖ እንደወጣው አነጋጋሪ ሊሆን ይችላል። እናም ደግሞ ያን አርጎ ከሆነ እውነት መጠጥ ይዞ ከሆነ እነሱም ማድረግ ያልነበረባቸው። ልጁም ደግሞ እዚች ጋር ችግር ያለበት አይመስለኝም። ሌላው የተናገረችው ነገር እነዚህ ሁለቱ ኢንተርቪው ከተደረጉት ሁለተኛ ላይ የገባችው ማለት ነው አብሮ ሺሻ ሲያጨሱ እንደነበር የተናገረችበት ሁኔታ አለ። ከዛ በኋላ ነው እንግዲህ ወደ ኮንሰርቱ የተዘጋጀው እሁድ ለተዘጋጀ ኮንሰርቱ ላይ ብዙ ሰዎች ገብቷል። አዎ ቪዲዮውን ስናይ በአብዛኛው ሳይሆን ደግሞ ሁሉም በመተለው ደረጃ ሴቶች ናቸው። እና በዛ ኮንሰርት ላይ የተለያየ ሙዚቃዎችን አቅርቧል። አብሮት የሄዱትም እነ ዳግም የራሳቸው ሙዚቃ አንድ ሴት ሙዚቃቸውን አቅርቧል። እንግዲህ ያሉት እዛ መድረክ ላይ ራቁቱን ቆሞ እየዘፈነ ነበረ። ቦታ አልሰጠንም ብሎ ነው ያሉት ማለት ነው። አዎ ብቻ በአጠቃላይ ይሄን ሁሉ ባንድ ወገን ነው የተናገሩት። እኛም እንደ አንድ ሚዲያ መቼም ዩቲዩብ እኮ ሚዲያ ነው። እናም እንደ ሚዲያ ስታየው ይሄንን መረጃ ያቀረበው የሚኪሾ ቢያንስ የነሱን ሐሳብ ብቻ ቢሰማ ሚኪሾ አይደለም በዚህ ድምጽ ላይ የገባው የሌላ ሰውን ድምጽ ነው የተጠቀመው። ሌላ ሰው ነው እነሱ ኢንተርቪው ያደረገው። ሌላ ሰው የተናገረውን ነው ሙሉ በሙሉ ይዞ ያስገባው ለ21 ደቂቃ ከ25 ሰከንድ አካባቢ ቪዲዮ እንደዚህ የሚረዝመው። እና እንደ አንድ ቻናል ባለቤት ቢያንስ እነሱን መናገራቸው ችግር የለው፣ የተቸገሩትን ነገር ተናግረዋል። ነገር ግን እሱን እንኳን ማግኘት ባይችል እንኳን እሱን ማግኘት አልቻልኩም፣ ሌላ ቀን እሱን ይዤ እመጣለሁ፣ ጥሩ ነው። እነሱ የተናገሩትን ግን ደግፈክ እሱ ላይ ዱላ ማሳረፍ፣ እሱ ላይ ብቻ ሳይሆን እነ ያየር ነጓሉ እነ ምናምንም ሌሎች አርቲስቶችም እንደዚህ ያደርጋሉ። እዚህ ውስጥ ነገር ውስጥ አሉ ሴቶች፣ በተለይ አረብ ሀገር ላሉ ሴቶች በጣም ይጨቁናሉ። ፍትህ አያፍቱም አይነት ነገር ስትናገር ወደ አንዱ ወገን የሚሆነው እውነት ነው። ወደ አንዱ ስትሆን ይሄ ለህዝቡ ወግን የሚባለው አለ፣ ለህዝብ መወገን ጥሩ ነው። ነገር ግን ለህዝብም ደግሞ ስትወግን እውነታነቱን የምታርቅበት ነገር የምታርቅበት ነው የሚሆነው። ስለዚህ ቢያንስ ማመቻመች ይሄ በሁለቱም በኩል ያሉትን ነገሮች ማሰማት። ሌላው ደግሞ ይሄን ነገር አንድ ሰው ላይ ከምንደመድም እንደዚህ አይነት ነገሮች በብዙ ጊዜ ድራማ የሚሰሩ ነገሮች አሉ። አሁንም የፈራሁት እሱን ነው። አዎ ብዙ ጊዜ እንመለከታለን ዩቱብ ላይ የሆነች ፍንጭ ይዙና የሆነ ታዋቂ ሰው ይዙና ድራማ የሚሰሩበት ነገር ያለ ስለሆነ ብዙ ሰዎችም እንግዲህ ይሄን ነገሩን ከማስፋት እና አስጌም ነገሩ ወጥቶ ተናግሮ እውነታው እስኪታወቅ ቪዲዮን ከማስፋፋት ይሄን ነገር ወደ አንዱ ከመፍረድ ብንመለከትና ትንሽ ጠብቀን ነገሩን ብናጣራ የተሻለ ቢሆን ሪሊ እንደ ሚዲያ እንደዛ ቢሆን ጥሩ ነው። አሁን
በእኛ በኩል ብዙ ነገር ለማጣራት ሞክረናል። ቢያንስ በፌስቡክ ገጹ ራሱ እነተኛ እሱ ይላከው ወይስ አይደለም የሚሉትን ነገሮች ለማጣራት ብዙ ሞክረን በፔጅ ደረጃ ይሁን ይሄ በፔጅ ደረጃ ሰላ ወደ 30 ሺህ አካባቢ የሚሆን ተከታይ ያለው 33 ሺህ አካባቢ ተከታይ ያለው በሱ ነው ብለን የላከው ብለን እንደውም ለማጣራት ሞክረን በጀመረ እንደውም በጣም ደንግጬ ነበር እኔ ምክንያቱም የመጣልኝና እሱ አይላከችበት የተነጋገሩበት አይመጣጠንም አይመሳሰልም እንትኑ ራሱ በፒች ሲሆን ሙሉ ስሙን ያወጣል እስቲ ለምን ደሞ አስጌ ሚልክ ካለ በግሉ ብለን ፈልገን አግኝተነዋል አካውንቱ ተገኝቷል አግኝተነዋል ነገር ግን እንግዲህ ባዝጌ ስም ሊከፈት ይችላል አካውንት እሱም ሊሆን ይችላል ብዙ ነገር ማሰብ አለበት እዚህ ጋር አንዱ ነገር ሊልክላት ይችላል ይሄንን መልእክት ሊልክላት ይችላል ላይልክላትም ይችላል ይሄን መፍረድ አንችልም ምክንያቱም እንኳንኛ እነሱ ራሱ ቪዲዮን የለቀቁት ራሱ የተጠራጠሩበት ነገር ነው ያለው ቆርጠው ነው እንትኑን ያመጡ ስለሆነ መጣራጠር ደግሞ ግድ ይለናል ከጀርባው የሚሰራው ነገር ስለማናቅ ማለት ነው አጠቃላይ እሱም ላከላት አላከላትም ያደረገው ሰው ወጥቶ ለሚዲያ አርግ ያለው እውነት ነው ብሎ ካደረገ ይቅርታ መጠየቅ አለበት አላደረኩም በኔ ላይ ነው የተሰራ እንትን አለ እንስሜን ለማጥፋት ነው የተደረገው የሚለውንም ወጥቶ ለሚዲያው ተናግሮ ህዝቡን ማውቆት ይሄ ነገር በዚሁ ላይ ቢያቆም የተሻለ ይሆናል በአጠቃላይ ስላስጌ የተወራው ነገር ይሄ ነው ሌላ ቪዲዮ ተመልሰን እስከምንገናኝ ባላችሁበት ሰላም ጤና ፍቅር ይብዛላችሁ መልካም ጊዜ